የሆነች ቤተ ክርስቲያን ውስጥ ነው ያላችሁት። ጥንቅቅ አድርጋ የምታስተምር ማለት ነው። ይሄ ደንቃችኋል እንዴ? የሚለብሱት መንጦ የሚለብሱት ልብሳታ ከኖ ላይ ያሉት ካባ ላንቃ እንኳን እኮ ምሳሌ ያላችሁ አይታችኋል። የዲያቆናት ልብስ ላይ ከጎናቸው ከፊታቸው ከኋላቸው ልክ ቀጥ ያለች የሆነች ነገር አይለችም? ልክ የሰንበት ትምህርት ቤቱ መዘምራን እንዳደረጓት የምትመስል ማለት ነው። አለች የለችም? ጥሩ ስሙ በደንብ። አሁን ነገ ስታስቀድሱ ልብ ብላችሁ ማየት አለባችሁ። አንዱ በቅዳሴ ውስጥ የማንመሰጠው እነዚህን ነገሮች ስለማናቃቸው ዝም ብሎ የሚዟዟሩ ስለሚመስለን ለምንድን ነው የማታስቀድሱት ተብሎ ሲጠየቅ እኔ ምን እንደሚያረጉ አይገባኝም። ይገባሉ፣ ይወጣሉ፣ እንዲያረጋሉ፣ እንዲሆናሉ፣ እኔ ምንም የማውቀው ነገር የለም። ይኸው በጥቂቱም ቢሆን እየተነጋገርን እየተማርን ከላያቸው ላይ የሚያደርጉት ካባ ላንቃ በትከሻቸው ላይ ሁለት ነው ያለው። ስንት በሉ ስንት? ከፊት ለፊታቸው ሁለት ነው ያለው። አጠቃላይ ስደምሩ ስንት ሆነ? ከጀርባቸው አንድ አለ። አጠቃላይ ስንት ሆነ? የአምስቱ አማደ ምስጢራት ምሳሌ ነው። በቀኝና በግራ ያለው የጥምቀትና የቁርባን ነው። በፊት ለፊት ያለው የምስጢረ ስላሴና የምስጢረ ስጋዌ ምሳሌ ነው። በጀርባ ያለው የትንሣኤ ሙታን ነው። በጀርባ ለምን ትንሣኤ ሙታን እንደሆነ ታውቃላችሁ? ገና ስላልደረስንበት ነው። እንዲህ ብላችሁ አታዩትም። ሞተን ስላልተነሳ አንዲት ነገር የምትቀር ነገር የለችም። ክርስቲያኖች ቅዳሴው ውስጥ የምናስተምረው ትምህርት ራሱ አለ። ቤተ ክርስቲያናችን ውስጥ ይለኩታል፣ ይጨርሳሉ። ከዛ በኋላ ከነሱ ከነበሩበት ከቤተ መቅደስ ስርዓተ ቅዳሴው ሲጀመር ወደ ቤተ ልሔም ይዳሉ። ከቤተ መቅደስ በሉ ወደ ቤተ ልሔም። አዎ፣ በዚህ ጊዜ ላይ ከቤተ መቅደስ ተነስተው ወደ ቤተ ልሔም ሲሄዱ ቤተ መቅደሱ የእግዚአብሔር የሰማይ የዙፋኑ ምሳሌ ነው። ቤተልሔም ደግሞ የተወለደበት አይደለም፣ ከሰማይ ከዙፋኑ ወደ ምድር እኛን ሊያድን እንደወረደ ማሳያ ነው። ከቤተ መቅደስ ወደ ቤተልሔም የሚሄዱት ይሄ ደንቃችኋል እንዴ? ልክ ቤተልሔም ገብተው የተዘጋጀውን መስዋዕት ይዘው ሲመለሱ ደውል ይደወላል። ምን ይደወላል? በቤተ ክርስቲያናችን ስርዓት መሰረት በቅዳሴ ጊዜ ላይ አምስት ጊዜ ነው የሚደወል። ስንት ጊዜ? የመጀመሪያው የተጋብኦ ደውል ይባላል። የምን ደውል? የተጋብኦ ደውል። ልክ ቅዳሴው ገና ሳይጀመር ደውል አትሰሙ? ኑ ግቡ ማለት ነው። በእርግጥ ይሄ ቅዳሴው ላይ ብቻ ሳይሆን ማህሌት ሊቆም ከሆነ ሰዓታት ሊደርስ ከሆነ ልኬት አለው። ዝም ብሎ አይደበደብም። ልክ ሲመታ ያ የሚመታው ደውል የመጀመሪያው የተጋብኦ ደውል ይባላል። ይሄ ደውል የነቢያት የስብከታቸው ምሳሌ ነው። ይሄ ደውል ሁሌ የሚደወለው ሌሊት ነው። መቼ ያልኳችሁ? ሌሊት ነው የሚደወለው የተጋብኦ ደውል። ለምን ይመስላችኋል? ሌሊት የኦሪት ምሳሌ ነው። የጨለማው ዘመን ሌሊት ላይ ድምፁን መስማታችን እግዚአብሔር ጨለሞ በሆነው ጊዜያችን እንኳን እንደማይተወንና ድምፁን እንደማያሸሽብን ማሳያ። የነቢያት ጸሎታቸው ልመናቸው ክርስቶስ ሰው እንዲሆን አይደል? የተጋብኦ ደውል ምሳሌው ይሄ ነው። አንድ ብላችሁ ያዙ። ስንተኛ በሉ እንጂ አንደኛ። ሁለተኛው ቅዳሴውን ልንጀምር ስንል ደግሞ እንደውላለን። ይህች ሰዓት ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት ሲባል ከጀርባ ምን ትሰማላችሁ? ይሄ ደግሞ የቅዱስ ገብርኤል እመቤታችንን ያበሰራት የብስራቱ ምሳሌ ነው። ምክንያቱም ከቤተ መቅደስ ወደ ቤተልሔም እየሄዱ አይደለም? ገብርኤል እስከ ላይ ተልኮ ወዴት ነው የመጣው? ወደ ታች ያለ የመጣው ከላይ ማንን ትጸንሻለች ሊላት ነው፣ እግዚአብሔርን። ስለዚህ አልቀረብንም። ሁለት ብላችሁ አዙ። ሶስተኛ ደውል የምንመታው ደግሞ ለእግዚኦታ ነው። ለመቻልኳችሁ ለእግዚኦታ ደግሞ እንመታለን። ይሄኛው ደውል ደግሞ የእመቤታችንና የቅዱስ ዮሐንስ ክርስቶስ በተሰቀለ ጊዜ ያለቀሱት የእንባቸው ምሳሌ ነው። እንባቸው እንኳን አልቀረም ቅዳሴ ውስጥ ስሙ። አሁን አራተኛ የምንመታው ወንጌል ሲነበብ፣ ልክ ወንጌል ተነቦ ካለቀ በኋላ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች የሆናችሁ ውጡ ሲባል ደውል ይደወላል። እስኪ የክርስቲያን በሉ ታናናሾች በሉ እንጂ የክርስቲያን ታናናሾች ውጡ። ንዑሰ ክርስቲያን የሚባሉት በመሰረቱ ክርስቲያኖች። አሁን ላይ ሐዋርያዊ አገልግሎታችን ደካማ ስለሆነ ነው እንጂ ስራ የበዛባቸው ትምህርት ያለባቸው የታመሙ ሰዎች አይደሉ። ብዙ ጊዜ ላይ ጻኡ ንዑሰ ክርስቲያን ሲባል ስራ ያለበት የታመመ ምን ያደርገ ቶሎ ቶሎ ይወጣል አይደለም። ይሄ ሁለተኛው ምክንያት ነው። የመጀመሪያው ግን ሐዋርያዊ አገልግሎት ላይ ስንሰራ ቤተ ክርስቲያናችን ገና አምነው ያልተጠመቁ ሰዎች ቅዳሴውን ማስቀደስ የሚችሉት እስከዚህ ክፍል ብቻ። ጻኡ ንዑሰ ክርስቲያን የሚባሉት እነሱ ናቸው እንጂ ያመኑት አይደለም። እሱ ክፍል ላይ ደውል እንመታለን። የሐዋርያት የስብከታቸው ምሳሌ ነው። እስካሁን ስንት ደውል ነገርኳችሁ? አራት። አምስተኛውና የመጨረሻው ደግሞ የአምላክ ቅዱስ ሥጋና ክቡር ደም ሲወርድ ምን እናረጋለን?
እንመታለን አይደል? ይሄ ደግሞ የኒቆዲሞስና የዮሴፍ ክርስቶስን ሲገንዙት የመሰገኑት ምስጋና ምሳሌ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያውዘይ መውት እንላለን አይደል? ያ ኒቆዲሞስና ዮሴፍ ክርስቶስን ሲገንዙት ያወጡት የምስጋና ድምጽ አምስተኛው ደውል። ስለዚህ ይሄ እየተደወለ ወደ ቤተ መቅደስ ከቤተ መቅደስ ወጣው ቤተልሔም ሄዳሉ። ቤተልሔም ህብስቱን ይዘው ሲመጡ ደግሞ ክርስቶስ ከምድር ወርዶ ቤተ መቅደስ የተባለ ጎሎጎታ ላይ ሊሰዋ እንደመጣ ምሳሌ ነው። እየሰማችሁ ነው? ደከማችሁ? በደንብ አርጋችሁ ስሙኝ አደራ፣ ወሬ እንዳትተው። ከቤተልሔሙ ተነስቶ ወደ ቤተ መቅደሱ ሲገቡ ክርስቶስ ሰው ሆኖ ሊታረድ ሊሰዋ በጉ ወደ ቤተ መቅደስ መግባቱ ወደ ቀራንዮ ለመምጣቱ ምሳሌ ነው። እግረ መንገዳችንን ግን ዝም ብለን አንሄድም። የተሸከምነውን መሶብ እያመሰገን እንሄዳለን። አንቲ ውእቱ መሶበ ወርቅ ንጹህ እንተ ውስቴ ታመና ህቡ ህብስት ዘወረደ እምሰማያት ወሃቢ ህይወት ለኩሉ ዓለም። እቺ እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ ይሄድ እንዳይመስላችሁ። እመቤታችን አንቺ እቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄድ። ይሄንን ሁላችንም ነው አምነን የምንናገረው።